ጥያቄ አንድ what is the probability of getting exactly two tails when three coins are tossed at the same time? So ጥያቄው ምንድነው የሚለው? 3 ሳንቲሞች አሉን። እነዚህ 3 ሳንቲሞች በተመሳሳይ ጊዜ ወደ ላይ ሲወረወሩ exactly two tails የምናገኝበትን probability ነው የጠየቀው። ሶሉሽኑን ከማየታችሁ በፊት መጀመሪያ ቪዲዮውን እዚህ ጋር ቆሙና በራሳችሁ ሞክሩ። ከዛ ሶሉሽኑን ይዩት። Probability of an event እንዴት ነው ካልኩሌት የምናደርገው? Number of favorable outcome or number of eventአችን ሲካፈል total number of possible outcome ብለን ማግኘት እንችላለን። በዚህ ጥያቄ ጊዜ favorable outcomeአችን ምንድነው? Exactly two tails የምናገኝበት ነው። ስለዚህ መጀመሪያ ምን ማወቅ አለብን? possible outcomeዎቻችንን ማግኘት አለብን። possible outcomeዎቻችንን እንዴት ማግኘት እንችላለን? እነዚህ 3 ሳንቲሞች ወደ ላይ በሚወረወሩበት ጊዜ በተመሳሳይ ሰዓት የመጀመሪያው ሳንቲም ወይ ሄድ ወይ ቴል ሆኖ ሊወጣ ይችላል። የመጀመሪያው ሄድ ሆኖ ሲወጣ ሁለተኛው ወይ ሄድ ወይ ቴል ሆኖ ሊወጣ ይችላል። ሁለተኛው ሄድ ሆኖ ሲወጣ ሶስተኛው ወይ ሄድ ወይ ቴል ሆኖ ሊወጣ ይችላል። ሁለተኛው ቴል ሆኖ ሲወጣ አሁንም ሶስተኛው ወይ ሄድ ወይ ቴል ሆኖ ሊወጣ ይችላል። የመጀመሪያው ቴል ሆኖ ሲወጣ ሁለተኛው አሁንም ወይ ሄድ ወይ ቴል ሆኖ ሊወጣ ይችላል። ሁለተኛው ሄድ ሆኖ ሲወጣ ሶስተኛው ወይ ሄድ ወይ ቴል ሆኖ ሊወጣ ይችላል። አሁንም ሁለተኛው ቴል ሆኖ ሲወጣ ሶስተኛው ወይ ሄድ ወይ ቴል ሆኖ ሊወጣ ይችላል። ስለዚህ possible outcomeዎቻችን ምንድናቸው ማለት ነው? የመጀመሪያው ሄድ፣ ሁለተኛው ሄድ፣ ሶስተኛው ሄድ ይሄ አንዱ possible outcomeአችን ነው። ሌላኛው ደግሞ የመጀመሪያው ሄድ፣ ሁለተኛው ሄድ፣ ሶስተኛው ቴል ሄድ ሄድ ቴል ወይም ሄድ ቴል ሄድ ሄድ ቴል ሄድ ወይም የመጀመሪያው ሄድ፣ ሁለተኛው ቴል፣ ሶስተኛው ቴል ሄድ ቴል ቴል ወይም የመጀመሪያው ቴል፣ ሁለተኛው ሄድ፣ ሶስተኛው ሄድ ሆኖ ሊወጣ ይችላል። እነዚህ ሁሉ possible outcomeዎቻችን ናቸው። ወይም ቴል ሄድ ቴል ቴል ሄድ ቴል ወይም ቴል ቴል ሄድ ቴል ቴል ሄድ ወይም ሶስቱም ቴል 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 ቴል። ስለዚህ እነዚህ ምንድናቸው? possible outcomeዎቻችን ናቸው። ግን ምንድነው ማግኘት ያለብን? number of possible outcomeዎቻችን። ስለዚህ እነዚህ ብዛት ማለት ነው። 1 2 3 4 5 6 7 8 ስለዚህ total number of possible outcomeዎቻችን ስንት ነው? 8 ይሆናል ማለት ነው። number of favorable outcomeዎቻችን ደግሞ እንዴት እናገኛለን? exactly two tails የምናገኝባቸውን መቁጠር ነው። እዚህ ጋር የመጀመሪያው ላይ ሶስቱም ሄድ ናቸው፣ ምንም ቴል የለንም። ስለዚህ አይሆንም። እዚህ ጋር አንድ ቴል ነው ያለን፣ ጠይቀው ግን exactly two tails ነው። ይሄም አይሆንም። እዚህ ጋር አንድ ቴል ነው ያለን፣ ይሄም አይሆንም። እዚህ ጋር exactly two tails ነው ያለን፣ ሁለተኛውና ሶስተኛው ቴል ሆኖ ሲወጡ ማለት ነው። እዚህ ጋር አንድ ቴል ነው ያለን፣ ስለዚህ ይሄ favorable outcomeዎቻችን አይደለም። እዚህ ጋር ሁለት ቴል አለን፣ favorable outcomeዎቻችን ነው። እዚህ ጋርም exactly two tail ነው ያለን፣ favorable outcomeዎቻችን ነው ማለት ነው። እዚህ ጋር ሶስት ቴል ነው ያለን። እዚህ ጋር መጠንቀቅ አለብን እንዳንሸወድ፣ የጠየቀው exactly two tails ነው። እዚህ ጋር ግን three tails ነው ያለን፣ ስለዚህ favorable outcomeዎቻችን አይደለም ማለት ነው። ስለዚህ number of favorable outcomeዎቻችን ስንት ነው ማለት ነው? 1 2 3 ማለት ነው። ስለዚህ probability of getting exactly two tails when three coins are tossed at the same time ስንት ነው ማለት ነው? 3 8ኛ ማለት ነው። ስለዚህ መልሳችን C ይሆናል ማለት ነው። ግን ፈተና ላይ ምንድነው ሁለት ነገር ማሰብ አለብን። ማንኛውንም ጥያቄ ሶልቭ በመናረግበት ጊዜ አንደኛ ያው ዋናው ነገር ጥያቄውን correctly solve ማድረግ አለብን፣ በትክክል solve መደረግ አለበት። ሁለተኛ ደግሞ በፍጥነት solve መደረግ አለበት አይደል? አንድ ጥያቄ ላይ ብዙ ጊዜ ያቃጥላል፣ ሌሎችን ጥያቄዎች እንዳንሰራ ጊዜ እንዳያጥረን። ስለዚህ ምንም ጊዜ በመሰራበት ጊዜ correctly እና fastly መመለስ አለብን። ስለዚህ እንደዚህ አይነት ጥያቄዎች በሚያጋጥሙን ጊዜ በፍጥነት ለመመለስ አንድ ትሪክ ልንገራችሁ። አሁን ይሄንን ትሪክ አያችሁት እና የላኛው እና የታችኛውን የዚህ ትሪ ፓርት ልብ ብላችሁ ካያችሁ የታችኛው የላኛው ኦፖዚት ነው። ለምሳሌ እዚህ ጋር ሄድ ሄድ ነው አይደል? እዚህ ጋር ቴል ቴል ነው። እዚህ ጋር ሄድ ሄድ ቴል ነው፣ ኦፖዚት ነው። ሄድ ቴል ሄድ ቴል
ቴል ሄድ እዚህ ጋር ሄድ ቴል ሄድ አለን እዚህ ጋር ቴል ሄድ ቴል አለን እዚህ ጋር ሄድ ቴል ቴል ሄድ ቴል ሄድ ስለዚህ የላኛውን ፓርት ከሰራችሁ የታችኛው የዚህ ኦፖዚት ነው ማለት ነው ስለዚህ የሄድ ሄድ ኦፖዚት ምንድን ነው ቴል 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 የሄድ ሄድ ቴል ኦፖዚት ቴል ቴል ሄድ የሄድ ቴል ሄድ ኦፖዚት ቴል ሄድ ቴል የሄድ ቴል ቴል ኦፖዚት ቴል ሄድ ሄድ ይሆናል ማለት ነው ስለዚህ ፌቨራብል አውትካማችን ሶሪ ቶታል ነምበር ኦፍ ፖሲብል አውትካማችን እነዚህ 8ቱ ናቸው ማለት ነው ፌቨራብል አውትካማችን ደግሞ ቀደም እዚህ ጋር እንዳገኘ ነው 3 ቴል አይደለም 2 ቴል ፌቨራብል አውትካማችን ነው 2 ቴል ፌቨራብል አውትካማችን ነው 1 ቴል ፌቨራብል አውትካማችን አይደለም ስለዚህ 3ቱ ፌቨራብል አውትካማችን አለ ቶታል ነምበር ኦፍ ፖሲብል አውትካማችን ደግሞ 8 ነው ስለዚህ ያው በዚህም ተሰራው 3 8ኛ እናገኛለን ማለት ነው።